የዘንድሮ የዓለም አቀፍ የቱሪዝም ቀን ላይ ትኩረታችንን አድርገን እንግዲህ ተጨማሪ ማብራሪያዎች ልንጠይቅ ነው። በቱሪዝም ሚኒስቴር ስትራቴጂክ ዩኒት አስተባባሪ አቶ ቴዎድሮስ ደርበው እዚህ ስቱዲዮችን አግኝተናቸዋል። እጅግ አድርጌ ነው የማመሰግነው በድጋሚ አቶ ቴዎድሮስ ለቆይታችን። የቱሪዝም ሳተላይት አካውንት ጽንሰ ሀሳብ እንግዲህ ማዘጋጀቱን አስታውቋል የቱሪዝም ሚኒስቴር እና የዚህ የአካውንት ጽንሰ ሀሳቡ ምንድን ነው? በኢትዮጵያ ስረገድ ደግሞ ተግባራዊ መሆኑ ባለው የቱሪዝም አቅም ላይ የሚጨምረው ነገር ምንድን ነው? ከሱ እንነሳ። አመሰግናለሁ። እንግዲህ የቱሪዝም ሳተላይት አካውንት መሰረታዊ ጽንሰ ሀሳቡ ቱሪዝም አጠቃላይ ለሀገር ልማት፣ ለሀገር እድገት፣ ለሀገር አጠቃላይ ሁለንተናዊ ለውጥ የሚያበረክተውን ኢኮኖሚ አስተዋጽኦ መለካት ወይንም ደግሞ መስፈር ነው። ሶ ቱሪዝም ሳተላይት አካውንት ስንል እንግዲህ የሀገራችን ቱሪዝም የቱሪዝም ዘርፍ አጠቃላይ ለኢኮኖሚ የሚያደርገው ኢኮኖሚያዊ ጉልህ የሆነ ኢኮኖሚያዊ አስተዋጽኦ አለ። ሶ እነዚህን አስተዋጽኦዎች በተጨባጭ እና ጥራ በትክክለኛ መረጃ ላይ በተመስርቶ ቱሪዝም ለጂዲፒ ያለው አስተዋጽኦ ምን ያህል እንደሆነ፣ ቱሪዝም ለአጠቃላይ ገቢ ያለው አስተዋጽኦ ምን ያህል ነው፣ በምርትና ምርታማነት ላይ በተለይ ደግሞ የኢንተርምስ ኦፍ የፕሮዳክሽን በቱሪዝም ውስጥ የሚካሄዱ የተለያዩ አይነት የምርት እንቅስቃሴዎች አሉ። የእሱንም አስተዋጽኦ ይሄ ከጂዲፒ ጋር በቀጥታ የሚገናኝ ነው። እሱን አስተዋጽኦ እንዲሁም ለስራ እድል ፈጠራ አጠቃላይ ለኢንቨስትመንት በተለይ ፊክስድ ካፒታል ፎርሜሽን የምንለው ያለው አስተዋጽኦ የቱሪዝም ዘርፍ ምን ያህል ነው የሚለውን እንደ ሀገር የምናውቅበት ትልቅ መሳሪያ ነው። ይሄ ዓለም አቀፍ ጽንሰ ሀሳብ ነው። የተለያዩ ሀገራት የሚጠቀሙበት አሁን በትክክል የቱሪዝምን ኢኮኖሚያዊ አበርክቶ ለመረዳት ለማወቅ መጠኑ የቱሪዝም ኢኮኖሚ አጠቃላይ የሚያመነጨውን ገቢ ለመለካት የሚያስችል መሳሪያ ነው። ይሄ ቱሪዝም ሳተላይት አካውንት የምንለው ለሀገራችን እንግዲህ በቱሪዝም ዘርፍ ከሚታዩ ጉልህ ወይም ደግሞ አንኳር ክፍተቶች መካከል አንዱ ጥራት ያለውና የተሟላ የቱሪዝም ስታቲስቲክስ ወይም ደግሞ የቱሪዝም መረጃ ችግር ነው። ይሄ ደግሞ በፖሊሲ አወጣጥ ላይ በስትራቴጂዎች በሚነደፉበት ጊዜ የአጭር ጊዜ መካከለኛ ጊዜ እቅዶች ሲዘጋጁ ይሄ እንቅፋት ይሆናል። ምክንያቱም በተጨባጭ የኢትዮጵያ ቱሪዝም እንቅስቃሴ ለኢኮኖሚ ውስጥ ያለው ቦታ ወይም ድርሻ ምን ያህል ነው የሚለው መታወቅ አለበት። ሶ ኢቪደንስ ቤዝድ የሆነ የፖሊሲ አቅጣጫ ለመቀየስ ያመቻል። የተለያዩ የልማት ፕሮግራሞች ሲቀረጹ የመዳረሻ ልማትም ሊሆን ይችላል፣ አጠቃላይ ኢትዮጵያን ኢንተርናሽናሊ በማስተዋወቅ ረገድ አገልግሎት አሰጣጥን ከማሻሻል አንጻር፣ የሰው ኃይል አቅርቦትና ጥራትን ከማሻሻል አንጻር በርካታ ጉዳዮች፣ ኢንቨስትመንትን አትራክት ከማድረግ ከማስፋፋት አንጻር በርካታ ጉዳዮች አሉ። ሶ እነዚህ ቱሪዝምን እንደ አጠቃላይ እንደ አንድ የኢኮኖሚ ፎርስ ስናስብ እሱ ይሄ ዘርፍ የሚያበረክተውን አጠቃላይ አስተዋጽኦውን ሜዥር ካረግን ካወቅን ለቀጣይ መንገድ ምቹ መደላድል የሚፈጥር ነው። ሶ እስካሁን ድረስ ኢትዮጵያ ውስጥ የቱሪዝም ሳተላይት አካውንት ብዙ የተንከባለለ ጉዳይ ነው፣ ብዙ ሲጠበቅ የነበረ ነው። ቱሪዝም እንደ ዘርፍ ምን ያህል ነው አስተዋጽኦ? የተለያየ ዓለም አቀፍ ተቋማት ወይ ኮንቲኔንታል የሆኑ የተለያዩ የጥናት ድርጅቶች በራሳቸው መንገድ የኢትዮጵያ ቱሪዝም ይሄን ያህል ነው ለጂዲፒ፣ ለኢምፕሎይመንት ይሄን ያህል ድርሻ አለው፣ ለኢንቨስትመንት ይሄ ነው ድርሻው፣ አጠቃላይ ለገቢ የሚሉት እንትን አለ። ግን በተጨባጭ ኢትዮጵያ የራሷን የቱሪዝም ዘርፍ ለኢኮኖሚው ምን ያህል አበርክቶ አለው፣ ቀጥተኛ የሆነ አበርክቶ ምን ያህል ነው የሚለውን ለመጀመሪያ ጊዜ መበየን ወይም ደግሞ መለካት ሜዥር ማድረግ የተቻለበት እድል ነው ማለት ነው። ብዙ ሂደቶችን አልፎ ከተለያዩ አካላት ጋር በጥምረት ከዩኔካ ጋር በትብብር የተሰራ ነው። ሶ ቱሪዝም ሚኒስቴርን ጨምሮ የኢፌዴሪ ፕላንና ልማት ሚኒስቴር፣ ብሔራዊ ባንክ፣ የኢትዮጵያ ኢንቨስትመንት ኮሚሽን፣ የዘርፉ ማህበራት፣ የሙያ ማህበራት፣ የቢዝነስ ማህበራት አሉ የቱሪዝም ዘርፍ እነሱም ተሳትፎ አድርገውበት፣ ሌሎች ኢሚግሬሽን እና አየር መንገድ ኢንቮልቪንግ ኢንስቲትዩሽንስ አሉ በዚህ ጉዳይ ላይ የሚመለከታቸው። ሶ እነዚህ አካላት ተሳተፉበት ብዙ ሂደቶችን አልፎ አሁን የኢትዮጵያ ቱሪዝም ለአጠቃላይ ኢኮኖሚ የሚያበረክተው አስተዋጽኦ ምን ያህል ነው፣ ለጂዲፒው ምን ያህል ነው የሚያደርገው አስተዋጽኦ፣ ለአጠቃላይ ኢምፕሎይመንቱ ምን ያህል አስተዋጽኦ አለው። እስፔሻሊ የቱሪዝም ኮንትሪቢሽን ስንል ኢንኮምፓሪዝንቱ ከሌሎች ሴክተሮች ጋር በንጽጽር ማለት ነው።
ሶ ይሄ ትልቅና ምናልባትም ለኢትዮጵያ ቱሪዝም አንድ የጥፋት ተደርጎ የሚወሰድ ነው። ምክንያቱም ብዙ ለብዙ ጊዜ ችግር ሆኖ የቆየና ለፖሊሲ ሜኪንግ ፖሊሲዎች ሲወጡ ሲተገበሩ ፕላኖች ሲዘጋጁ ትልቅ እንቅፋት የነበረ ነው። ቀላል ነገር አይደለም ማለት ነው። ስለዚህ ይሄ ይፋ የማድረግ ስነ ስርዓት በነገው ዕለት ይሄንን ይፋ የማድረግ ስነ ስርዓት እንደሚከወን እንደዚሁ የተገለጸበት አግባብ አለ። አንድ ጉዳይ እናክል። በተለይ ኢትዮጵያ ለቱሪዝም የሰጠችው ትኩረት ይታወቃል እንደ ሀገር። ከዚህ ጋር አያይዘው ደግሞ ከዚህ ባለም አቀፍ የቱሪዝም ቀን ከሚከበሩት ውስጥ አንዱ ከኢጋድ ጋር ያሉና የኢጋድና የአባል ሀገራቱ የስትራቴጂካዊ የሆነ ማስተር ፕላንን ማውጣታቸውን እና ያም ይፋ እንደሚደረግ የተጠቀሰበት አግባብ አለ እና ኢትዮጵያ እያደረገች ካለችው የቱሪዝም እንቅስቃሴ አኳያ ይህ ማስተር ፕላን ምን ያግዛታል ተብሎ ነው ሊቀመጥ የሚችለው? እንግዲህ የኢጋድ የዘላቂ ቱሪዝም ልማት ማስተር ፕላን ወይም ፍኖተ ካርታን ስናስብ ቀደም ባሉ ዓመታት የተለያዩ በኢጋድ ሀገራት ውስጥ የጋራ ፍሬምወርክ የጋራ የቱሪዝም ልማት እና ትስስር ለመፍጠር የሚያስችሉ ማስተር ፕላን ተዘጋጅቶ ሙከራዎች ተደርገዋል። እሱን ተከትሎ ከዛ ትምህርት በመውሰድ እና አጠቃላይ ግሎባልም ሆነ አህጉራዊ እንዲሁም ቀጠናዊ ለውጦችን መሰረት በማድረግ የቱሪዝም ለውጦችን መሰረት በማድረግ የተዘጋጀ ነው። ከ2024 እስከ 2034 ለ10 ዓመት የሚቆይ ትልቅ ዶክመንት ነው፣ ትልቅ ማስተር ፕላን ነው። በዚህ ሂደት ውስጥ ማስተር ፕላኑ የተወሰኑ አንኳር ኤሪያዎች ፎከስ የሚያደርግባቸው ወይ ትኩረት የሚያደርግባቸው ጉዳዮች አሉ። አንዱ በኢጋድ ሀገራት መካከል ትራንስባውንደሪ ቱሪዝም ፕሮዳክት ማልማት ነው። ይሄ ማለት የኢጋድ ሀገራት ሰፊ የቱሪዝም ሀብቶች አላቸው። ሰፊ ብቻ ሳይሆን ዳይቨርስ ብዝሃ ባህል አለ፣ ብዝሃ የተፈጥሮ ሀብቶች፣ የተለያዩ ቱሪዝም ኢትዮጵያን ጨምሮ ማለት ነው። እነዚህ ሀገራት የጋራ የሚጋሯቸው ደግሞ የተለያዩ ቱሪዝም ሀብቶች አሉ። ይህን እድል ተጠቅሞ የጋራ የሆኑ የቱሪዝም ምርቶችን ፕሮዳክቶችን ማስተዋወቅ አንዱ ነው። ሁለተኛው በጋራ የማስተዋወቅ የተቀናጀ የማርኬት ዴስቲኔሽን ማርኬቲንግ የምንለው እንደ ኢጋድ ሪጅን አጠቃላይ ሀገራትን ማስተዋወቅ ፕሮሞት ማድረግ ብራንድ ማድረግ ግሎባሊ በኮንቲነንት ደረጃ ማለት ነው። ከዚህ በዘለለ እንደዚሁም ደግሞ የኮመን የሆነ ኳሊቲ ስታንዳርድስ እሱ ምንድን ነው? የጥራት አስተዳደር ስርዓትን ስንመለከት በዘርፉ በተለያዩ ሀገራት በኢጋድ ሀገራት የሚሰጡ አገልግሎቶች ስታንዳርዳይዝድ እንዲሆኑ የጥራት ደረጃቸው የተጠበቀ እንዲሆን ዩኒፋይድ የሆነ የቁጥጥር የብቃት ማረጋገጥ የደረጃ ምደባ የሆቴል ሬቲንግ ስርዓት እንዲኖር ሶዛት አገልግሎት አሰጣጡ ከፍ እንዲል እና አራተኛው አንኳር ጉዳይ እንደዚሁ የኢጋድ ሀገራት የቱሪዝም ፋሲሊቲዎች አድኩዌት ብቁና ኳሊቲ የቱሪዝም ፋሲሊቲዎች እንዲኖራቸው የሚያስችል ነው። ከዚህ አንጻር ኢትዮጵያ ቱሪዝም ሴንትራል አጀንዳዬ ነው ወይም የናሽናል አጀንዳ ነው የቱሪዝም ልማት ለኢትዮጵያ። ሶ ይሄ ጋይድላይን ይሄ ማስተር ፕላን አጠቃላይ የኢጋድ ሀገራትን በቱሪዝም የሚያስተሳስር በመዳረሻ ልማትም በጋራ በማስተዋወቅም የቱሪዝም ኢንፍራስትራክቸር እንዲስፋፋ በማድረግም አገልግሎት አሰጣጥ እንዲሻሻልም እንዲሁም የኢንትራ ሪጅን የቱሪስት ፍሰት እንዲኖር እርስ በርስ ዜጎች ከሀገር ሀገር እንዲጎበኙ እንዲዘዋወሩ ለማድረግ የሚያስችል ነው። በዚህ ሂደት ውስጥ ኢትዮጵያ የያዘችው አቅጣጫ ከዚህ ጋር አላይን የሚያደርግ ወይም ደግሞ የተስማማ ነው። ትልልቅ መዳረሻዎችን ማልማት፣ የቱሪዝም መሰረተ ልማቶችን ማስፋፋት፣ የቱሪስት ፋሲሊቲዎችን በአይነት እና በመጠን በደረጃ ማሳደግ እንዲሁም ደግሞ የሰው ኃይል ጥራት ያለው የሰው ኃይል የማፍራት በዓለም አቀፍ ደረጃ በተለያየ መንገድ ውጤታማ የሆኑ የፕሮሞሽንና ማርኬቲንግ ስራዎችን ማከናወን እነዚህ አጠቃላይ ኢኒሽቲቭ ስናያቸው ከዚህ ከኢጋድ ማስተር ፕላን ጋር የተሳሰሩና አላይ እንዲሆኑ ኢትዮጵያ ቀድማ የጀመረቻቸው ናቸው። የኢጋድ ማስተር ፕላኑ ደግሞ ይሄን በመደገፍ እንደ አጠቃላይ እንደ ሪጅን ስፔሲፊካሊ ደግሞ ኢትዮጵያ በምታደርገው ጥረት ውስጥ አጋዥ ሆኖ ግሎባሊ ኮምፒቲቲቭ የሆነ እንደ ሪጅን ኢትዮጵያም ደግሞ እንደ ሀገር ከመንግስት ከሚያደርገው ፕራይቬት ሴክተሩ ከሚያደርገው እንደ ሀገር ከምናደርገው ጥረት ጋር ተደምሮ ግሎባሊ ኮምፒቲቲቭና ተመራጭ የቱሪስት መዳረሻ እንድትሆን የሚያስችላት ነው ማለት ነው። መልካም። በጣም አድርጌ ነው የማመሰግነው አቶ ቴዎድሮስ ደርበው፣ እጅግ አድርጌ አመሰግናለሁ። በተለይ ከተነሱ ሀሳቦች ረገድ ሰፊ ማብራሪያን የሰጡን እጅግ አድርገን እናመሰግናለን። ከነገ ጀምሮ እንግዲህ ይህ የዓለም አቀፍ የቱሪዝም ቀን በተለያዩ ሁኔታዎች በተለያዩ ስነስርዓቶች የሚከበር ነው የሚሆነው። ለማብራሪያው እጅግ አድርጌ አመሰግናለሁ። መልካም።